ያላወቁት ኢየሱስ ደራሲ ፊሊፒያንሲ ተራኪ አዲስ መንገሻ ክፍል 18 የሞት መጨረሻው ሳምንት ቀራኒዮ ፔሪ ቫን ፓሰን ከሁለተኛው የዓለም ጦርነት በፊት ስላሳለፈው ህይወት በጻፈው ህይወት ዝታው የናዚው ተደረሮች አንድን በድሜ የገፋ ያይሁድ ራቢ ይዘው ያዋከቡና ያንገላቱ ወደ ዋናው ቢሮአቸው ያደረሱበትን ሁኔታ ይተርካል። ሰውየውን ያዳፈው ወደ ቢሮአቸው ሲያስገቡ ሁለት ባልደረቦቻቸው ከአዳራሹ የወዲያኛው ማዶ አንዱን አይሁድ እንደባብ እየቀጠቀጡ ከህይወት ያሰናበቱት ነበር። ነዚህኞቹ ግን መጀመሪያ ትንሽ ሳይዝናኑባቸው ከህይወት ሊያቆራረጧቸው አልፈለጉም። ስለዚህም መለመላቸውን እስኪቀሩ ርቃናቸውን አስቀርተው ለቀጣዩ ሰንበት በመኩራብ ሊያቀርቡ የተዘጋጁበትን ስብከት እንዲሰብኩ ያዟቸው። ራቢው በዚህ ጊዜ የአይሁድ ኮፍያናታቸው ላይ መድፋት እንዲፈቀድላቸው ሲጠይቁ ናዚዎች ያላገጡና በሳቀያው ካኩ ፈቀዱላቸው። ለነርሱ ቀልዱን እስካሰመረላቸው ምን ቸገራቸው? ራቢው ሰውነታቸውን እየተቀጠቀጠ በሰለለ ድምጽ በእግዚአብሔር ፊት በትህትና መመላለስ ምን ማለት እንደሆነ ስብከታቸውን አቀረቡ። እሳቸው ይህን ሲያደርጉ ናዚዎቹ በፌዝያው ካኩ እየጎሸሟቸውና ሰውነታቸውን በዱላ እየወጋጉ ነበር። በዚህም ላይ በአዳራሹ ወዲያኛው ጥግ በስቃይ የቃሰተ ለሞት ያጣጥረ የነበረውን ወገናቸውን ጭንቅም እያዩ ነበር። የኢየሱስን መታሰር መደብደብና መገደል የሚተርኩትን የወንጌል ክፍሎች ሳነብ በዚያ ፖሊስ ጣቢያ ውስጥ እርቃናቸውን እንዲቆሙ ታዘውና ተዋርደው አንገታቸውን የደፉትን አይሁዳዊ ራቢ አስባለሁ። ወንጌላቱን መላልሼ ብዙ ጊዜ ካነበብኩኝ በዚህ ርዕስ የተሰሩ አያሌ ፊልሞችን ካየሁም በኋላ የእግዚአብሔር ልጅ በመድር ሳለ በሰው ልጆች የተዋለበት ግፍ እርቃኑን መቆሙን በጅራፍ መገረፉን ላዩ ላይ መተፋቱን ፊቱ በጥፊ መመታቱ የይሹዋ አክሊል ራሱ ላይ መደፋቱ በጠቅላላው የተሸከመውን ውርደትና አፍረት ልረዳው ከመችለው በላይ ይሆንብኛል። የአይሁድና የሮማ ማለቆች ኢየሱስ ተከሶ የቀረበበትን የመሲህ ነኝ ባይነት ወንጀሉን ነበር ያጣቀሱ የሚያላግጡና የሚያፈዙበት። መሲህ ነኝ ባዩ አሄሄ እንዲህም አድርጎ ይል ትንቢት ስትናገርን ስማ በቡጥ ይነሩታል። እሻውን የመጣ ማን ነው? ንገረን እንጂ ንገረን የኛ ነብይ። ሃሃሃ መሲህ ነኝ ይያልከና አታውቅም ይሉታል። ንጉስ ነኝ ነው ስትል የሰማነ ሻለቃ ፊቶ የቆመውን በደንብ ያጥኑት። ወግ ማረግ ያለው ንጉስ እኮ ነው ይሁዋ አታዩትም? እንግዲያው ምን እንጠብቃለን? በግርማዊነታቸው ፊት እንደ ደንቡ ጅንንሳ እንጂ። አይ ግን እኮ ዘውድ አልጫነም። ይሄም አይሆንም። አረ ግድ የለም ዘውድ አሁኑን ይዘጋጃል። አሁንም ሌላ ቡጢ። እንዴት ነው ታዲያ ትንሽ ተንሻፈፈ? ግድ የለም እናቃነዋለን። እስቲ ተመልከቱት እንዴት አጻያችንን ዝቅ ብለን እንደምናገለግል። እንዴት ነው መጎናጸፊያም ሳይስፈልግ አይቀርም። ጀርባ ላይ ያለው ቁስል ነገር ላይን ያስጠይፋል። ምን ሆነው ነው ግርማዊነቱ እግሩን አድጡት በጀርባ እንደመወደቅ ብለው ነበር? ይህ መሰሉ ፌዝና ልግጫ ቀኑን ሙሉ ሲለደፍበት ነበር ይዋለው። በሊቀ ካህናቱ ግቢ አይኑን ሸፍኖ ከማላገጥ ጀምሮ የጲላጦስና የሄሮድስ ጥበቃው ታደሮች በሰለጠኑበት ግፈኝነት እየተፈራረቁ ሲረባረቡበት ወንጀለኞች ለስቅላት በሚወሰዱበት በረጅሙ የቀራኒው መንደር ዳር ቆሞ የሚያፋጩና የሚያውካኩ ተመልካቾች መጨረሻ ላይ መስቀሉ ላይ አውጥተው ከቸነከሩት በኋላ ታች ካሉ ሰዎች የሚወረወርበትን ስላቅና ያም ሳይበቃ ከግራና ከቀኙ የተሰቀሉት ልግጫ ሁሉ መቻል ይተበቀበት ነበር። መሲህ ነኝ ብለሃል ነበርም እንዴ? ታዲያ እንዴ ከመስቀሉ ወርዳ ሳይየና ራስን ሳታድንኛን ማዳን እንዴት ሊሆንልህ ነው? በተለያዩ ዘመናት የተነሱት ጄንጊዝ ካህን ሂትለርና ስታሊንን የመሳሰሉ ማን አለብን ፈላጭ ቆራጮችን ሳስብ እግዚአብሔር እንደ ልባቸው እንዲፋንኑ የመፍቀዱና ራሱን የማቀቡ ነገር ሁሌም ሲያስገርመኝና አንዳንዴም ለመሆኑ ይህን ማድረግህ ልክ ነህ ሲያሰኘኝ ኖሯል። እንደ ሁኔታው ከሆነ ግን እግዚአብሔር በዚያች ጽልመታዊ አርብ በኢየሩሳሌም ያሳየውን ያህል ራሱን ማቀብ ያሳየበት ጊዜ የለም። እያንዳንዱ የጅራፍ ግርፋት ላዩ ላይ ሲያርፍበት፣ አካሉ በቡጢ ሲነረት ኢየሱስ የምድረ በዳው ፈተናና የጌቴሰማኒ የጣር ምሽት በአእምሮ ተመላልሶ ይመጡበት እንደነበር ግልጽ ነው። ሌጊዮን ብዙ ሺህ ሰራዊት የሚሆኑ መላእክት
አንዲት የትዛስ ቃል ነበር ከርሱ የሚጠብቁት። አንድ ቃል ቢናገር ይሁሉ ማአትና መከራ አከተመ ማለት ነበር። መስቀል ብሎ ነገር የሮማ ዜጎችን ጫፍ እንኳን መንካት የለበትም። ጭራሹንም በአሳባቸው ባይናቸውና በጆሮአቸው እንኳን ሊስተናገድ አይገባውም ብሎ ነበር ሮማዊው ተናጋሪ ቺቸሮ። በሮማውያን ዘንድ በስቅላት መሞት ከቅጣቶች ሁሉ እጅግ የከፋና የሚሰቀጥጥ ስለነበር ለነፍሰ ገዳዮች፣ አመጽ ላስነሱ ባሪያዎችና በቅን ግዛቶች ለሚገኙ ሌሎች አሰቃቂ ወንጀል ፈጻሚዎች ብቻ የተመደበ ነበር። የሮማ ዜጎች ምንም አይነት ወንጀል ይፈጽሙ በሰይፍ ይቀላሉ እንጂ አይሰቀሉ። አይሁድም ለዚህ አይነቱ ቅጣት የነበራቸው አስተያየት ተመሳሳይ ነበር። ዘዳግም በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነው ይላል። ስለዚህም አንድ ሰው የሞት ቅጣት ሲበየንበት በስቅላት ሳይሆን በድንጋይ ተወግሮ እንዲገደል ያደርጉ ነበር። የወንጌል ጸሐፍት፣ የምድር ቁፋሮ ባለሙያዎችና የሕክምና ጠበብት የስቅላት ሞትን የሚያንገሸግሹ ዝርዝሮችን በተሟላ መልኩ በማቅረባቸው እዚህ ላይ መድገም አስፈላጊ አይሆንም። በተጨማሪም ኢየሱስ በመስቀል ላይ ሆኖ የተናገራቸው ሰባት የመጨረሻ ቃላት ዋቤ እንደሚሆኑን ኢየሱስ በዚያን ወቅት ያልፈበት ከነበረው ጣርና ስቃይ በላይ የሚያሳስቡት ጉዳዮች ነበሩ። ሰቅዞ የያዘውን ስቃይ በሩቁ እንኳ የገለጸበት ቃሉ ተጠማው የሚለው ሲሆን ለስቃይ ማስታገሻነት የተሰጠውን የሆምጣጤ ወይን እንኳ ተቀብሎ አልጠጣም። በቃና ዘገሊላው ሰርግ ብዙ የማድጋ ውሃን ወደ ወይን የቀየረ ጥምን ሁሉ ለዘላለም የሚቆርጥ የሕይወት ውሃ ነኝ ያለው ጌታ ምላሱ አብጦና ሪዙ ላይ የሆምጣጤ ጠብታዎች ተፈንጥቀውበት ሲሞት የዚህ አይነቱ ምጸት ሊታሰበን ይችላል። በመስቀልም ሆኖ ሰርክ ለማሩ እንደሆነው ስለሌሎች ነበር የሚያስበው። ለዚህ ያበቁትን ሰዎች ይቅር ብሏቸዋል። እናቱን እንዲያጽናኑለት ለወዳጆቹ አደራ ሰጥቷቸዋል። የታወቀ ቀማኛን ወደ መንግሥተ ሰማያት አስገብቷል። ወንጌላቱ ኢየሱስ በቀራንዮ ሆኖ የተናገራቸውን የተለያዩ ቃላት ዘግበዋል። ግን በመጨረሻ ቃላቱ ላይ የሚስማሙት ሁለቱ ወንጌላት ብቻ ናቸው። ሉቃስ እንደሚነግረን ከመሞቱ በፊት ራሱን በአብ እጅ እንዲህ ሲል ያስረክባል። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ዮሐንስ ጠቅላላውን የምድር አገልግሎቱን የሚያስረውን ተፈጸመ የሚል እንቆቅልሻዊ ቃል መናገሩን ይዘግባል። ከሁሉም በላይ ምስጢራዊ የሆነውን ከመዝሙራት የተጠቀሰ የዋይታ ቃል የሚጠቅሱት ማቴዎስና ማርቆስ ናቸው። አምላኬ አምላኬ ለምን ተውከኝ? በወንጌላት ውስጥ ከጸለያቸው ጸሎቶች ሁሉ ኢየሱስ አባ ወይም አባት የሚለውን ቅርበትን የሚያመለክት ቃል ትቶ ሥርዓታዊና ሩቅ የሆነውን አምላኬ የሚለውን ቃል የሚጠቀመው በዚህ ስፍራ ብቻ ነው። በእርግጥ ይህ ቃል ከመዝሙረ ዳዊት የተጠቀሰም ቢሆን በመንፈሱ የተጫነበትን እንደ መርግ የከበደ ባይተዋርነትን መግለጹም ነበር። በገጸ መለኮት አንዳች ከአእምሮ በላይ የሆነ ክፍተት እየተከሰተ ነበር። ወልድ በጣር ላይ ሆኖ አብ ፊቱን ሰወረበት። ሲኤስ ሉዊስ እንዲህ ሲል ጽፏል። የእግዚአብሔር መሰወር ይበልጡኑ ጠልቆ የሚወጋቸው ለወትሮ ለእርሱ ቅርብ የሆኑትን በመሆኑ እግዚአብሔር ራሱ ሥጋ ለብሶ ሰው ሲሆን ከሌሎች ሰዎች በላይ በእግዚአብሔር የመተው ስሜት ያድርበታል። ያለ ጥርጥር ሉዊስ ልክ ብሏል። የገበያ አዳራሽ ገንዘብ ተቀባይ ወይም ከሁለት ግቢዎች ማዶ ያለ ጎረቤቴ አንዳች አጉል ነገር ቢናገሩኝ ጉዳዩን ከምንም ሳልቆጥር ላልፈው እችላለሁ። ነገር ግን ብዙ ሕይወቴን የተጋራች ባለቤቴ በድንገት ደርሳ ብታኮርፈኝና ንግግር ብታቆም ግን ይህ እንደ ዋዛ የማየው አይሆንም። የትኛውም የነገረ መለኮት ሊቅ በዚያ ቀን በቀራንዮ በሥላሴ አካላት መካከል የተከሰተውን በቂ በሆነ ሁኔታ ሊያብራራው አይችልም። እኛ የምናውቀው በአባቱ የተተወ ልጅ በሥቃይ ሲያቃስት ነው። ኢየሱስ ቀድሞውኑ የምድር አገልግሎቱን ሲጀምር የዚህ ዓይነት ሞት እንደሚጠብቀው ማወቁ ምጡን በትንሹ እንኳ ያረግብለት ይሆንን? በተመሳሳይ ሁናቴ ይስሐቅ አባቱ አብርሃም መሠዊያ ላይ አጋድሞ ሊያስረው ሲጀምር ግድ ሆኖበትና የበላይ ትእዛዝ ለመፈጸም ብሎ መሆኑን ማወቁ የሚሆነውን አሜን ብሎ ለመቀበል አንዳች እገዛ ያደርግለት ይሆንን? መልአኩ መጥቶ ባያስጥለው ኖሮና አብርሃም ቢላዋን በሚወደውና በአንድያ ልጁ ልብ ላይ ቢሰቀስቀው ኖሮስ ምን ይከሰት ነበር? በቀራንዮ የተከሰተው ይህ ነበር። የአብ ዝምታ ለወልድ መልእክቱ በቃ አብ ትቶኛል የሚል ነው። በዚያ ቅጽበት እግዚአብሔር አብ ምን አይነት ሲቃ እንደወጣው በምናባችን አስበን ከመገመት በቀር የተነገረን ነገር የለም። ጳውሎስ በገላትያ መልእክቱ እንደሚነግረን ወልድ ስለ እኛ እርግማን ሆነ። ለቆሮንቶስ ሰዎች ደግሞ እንዲህ ይጽፍላቸዋል።
هاتيات يالاووك او نرسون سلين هاتيات عدرقو اكزيابير سلا هاتيات من اندم يسماو انناوك عالن ويلد عابل لمن توهين كالو عابم اندزيو بول ديمتو سميت انده تسماو ماسب انجل عالن دورتي سيرس اندي ستل سفالج بزمن مقدر يوست تلجيتو كتاوكك انغار يتساسر تاريكي اللو عملاك ارسو بچانو بنيك او يمنتان كس كونتين ياملاك ونتين ياملاك ببينتين اي بيلاتوس يتساك اي يميلوت هلت تاسابوش قون لغون تصدر يميك جنيو بتن يهارغات كتتل ياهل يمياس دنك اسام ماسب يميكشال اي مسلين بملو عالم بيسام منتو بيلة سنبت لشي جزيات ياكل كريستيانوش يهنو تبلي من نجر اللت يتلي يقدر لليلون يروما اغره جي سم يأمنت مسكرنتا اتشاقل عدرقو يذكروتا لزي مكنياتو ياسم يأملاك الموت بتكي تعمتات كل الوست سلك انا ببنو منم يهال وردت الناس وقق عبياس كتلم كرانيو يتبالو قبتالا يتكستو هونت بأي يسو سيوت وان نيو الناتلوك ايمي بالو نبال لونجيلاتو النا يملكتو جوز اهفت لبيتا كريستيان النا بسوايا اكماتشن بالنزي قداوش موت انت انس كم يفكر لندرجة لكزيابير ميهونة تنبر بيتا كريستيان يجيتوان يمسك اللاي بوردت مموت لمك قبل كلا لما يبال جيزي وسطو باتال يبيتا كريستيان عباطوج كريستنان ييفا منت عدرقويا وجو كوست انت انو سكتن السابت زمن بس إلوش لاي مسك اللاي تاي كل كلو نبر كوست انت انو سكتن براعي مسك اللون شاي نبر يكل كلاتان استو السو ميزيانتو سكلاتن ديك اربيفا يوجو مسكالي كريستنا ملي عليوني شالو باراتن يوك في لزمن نبر سي ايس سلويس اندام الكتو يكريستوس ان سكالات يمياسا يو يتبب سراوش بسفات متايت يجمروت يونتون سكالات يايو سووش كالفو بوهالا نبر زاريكن يتمرت وي مليا يمايت تايبت بوتا يلم كراسيان ورق عقلتو بانغة تابلنا بريلوش ملكوش يابجوتا يبيزبول تجواجوش كواس كمل قاساجو بفيتامات تبالو يتافاج مغباز زغاجوش بسمون امامات وقت لمن مناني ميونو بالا مسقل قرص كيكوچا زغاجالو انغدا هونو بيتايم كريستنا يمسقل هيمانوت هونال بزمنو زيبي كاسبنو دغمو مسقل يسو مسقي انچت يليتريكومبر يماغوريا كامب اندمالوت هونال يونجلينيا موت يموت ساون اندكسر ادرغنو يمنياو هونوم هاريو باولوس حالا ايسوس بمسقل سلاكناونو اندي بلون يمياوجو عالقنتنا سلطاناتن گفو دل بمنسات برسو يازوراچو بغلط اسایاچو يهنن سيل من مالتو يهون باندرگر سملكتو بنيا زمن حيلاتنا سلطاناتن بصنات تفالمو مقواقام يچالو گلسبوچن يتاسبونيا مارتين لوتر كينج جونيرن وني وست يقلفو باچو زرهنيا پوليسوچ صحافيون الکساندر سولجينيستين لاي گزوت يفردوبتن سوفيتوچ واكلاف هافلن لاسري دارگوت چیکوچ بینینیو آکیوینون یگدلوت فیلیپینیانوچ نیلسن ماندیلان یاسروت یدوب آفریقا زرهنیا گژوچ یینن سیادرگو انزین آدگنیا سووچ بقطتر سر لموال ملا یمیزایدو نبر میمسلاچو هونوم یماتا ماتا یراساچون گفنینت چکانی نبر یگلتوت یگبره گب یمورال حایل تتقنی ماسفتات گولبتالو ییسوس سیموت لیلاو قرتو بوقتو ینبرو یروما وتادر انکوا اندی سیل مدنقون گلزوال ይሰው በእውነት የእግዚአብሔር ልጅ ነበር ባረመኒ ባልደረቦቹ እጅ ተንገላቶ የተሰቀለው ይሰው በመጨረሻው ህቅታው ላይ ሆኖ እንኳን ይቅር ሲላቸው ከነርሱ ምን ያህል የተለየ ሰው እንደሆነ ግልጽ ሆኖ ታየ መስቀል ላይ የተሸነከረው የገረጣ ፍርደኛ የዓለም ገዢ ኃይላት የራሳቸውን ሃይማኖታዊና ፍትህ የማጉደል ቃል ኪዳን መጠበቅ እንደማይችሉ ሐሳዊ አማልክት መሆናቸውን በከበረው ማንነቱ አሳየ ኢየሱስን የከሰሰው የሃይማኖት አይነት ሳይሆን ሃይማኖት ነበር ሞት የበየነበትም ህግ አልባነት ሳይሆን ህግ ነበር ኢየሱስን በሐሰት ጅሎት በወንጀል በመግረፍና በግፍ በማሰቃየት የዚያን ዘመን የፖለቲካና የሃይማኖት ባለ ስልጣናት ማድረግ የቻሉት አንድ ነገር ነበር ይህም ማንነታቸውን ማለትም ሁሉም እንዳለ ይቀጥል ስልጣናችንም እንደተጠበቀ ይቆይ ባዮች መሆናቸውን ነበር በኢየሱስ ላይ የሰነዘሩት ጥቃት ሁሉ ህጋዊ መሰረት ላይ ያለመቆማቸውን ነበር የሚያሳብቅባቸው በኢየሱስ ጎንና ጎን የተሰቀሉት ወንበዴዎች ሁለት የተለያዩ ምላሾች ነበር የሰጡት አንደኛው በኢየሱስ አቅመ ቢስነት ላይ ይሳለቅ ነበር ራሱን ማዳን ያልቻለ መሲህ ይያለ
ليلا نياو كزي هاك مالوانت باشاگر ليلا اينت حيل ما يتشال نبر بأمنتو تور عردو إيسوسن جيتا هوي بمنجست بمتا جيزي هسبه نيالو كزي سو بستكر ليلا ما نم سو لمسالك كالو نبكر إيسوسن نغوس بلويت الرايل بمتافاف لا ينبر ومبري بتشعال ببلت اونيتا يي إيسوسن منجست بحاري مجنزب جلوان باند ملكو النزي ولتك أمانيوش ملاو يسو لجوست لمسكولي مساتوتن ملاشو وكلالو يي إيسوسن هاك مالبانت يمنيو اكزيابهير يمتادك هايلانسوت የመቸገሩ ወይስ እንደ ፍቅር ማሳያ አድርገን ነው ጁፒተርን የመሳሰሉ የስልጣና ማልክት የሚያመልኩት ሮማውያን እንጨት ላይ ተሰቅሎ በሚታይ ጭብጥብጥ ባላስከሬን የአምላክነት ደብዛውም የሚታያቸው አልነበሩ እንደዚሁም እግዚአብሔርን የሚፈሩ አይሁድ ሲሰሙ ያደጉት የሰራዊት ጌታ ያህዌን ስልጣንና ኃይል እንደመሆኑ በጉስቁልናና በወርደት በመተው በዚህ አምላክ የሚደነቅ ነገር ሊከሰትላቸው አይችልም ጀስቲን ማርተር የጻፈው ከአይሁድ ትራይፈን ጋር የተካሄደ ውይይት እንደሚያሳየው በአይሁድ ዘንድ የኢየሱስን መሲህነት በማያሻማ መንገድ ውድቅ የሚያደርገው በመስቀል መሞቱ ነበር። በስቅላት የሞተ ሰው ከሕግ ርግማን በታች ነው። ይሁንና በዘመናት መካከለ የዓለምን ምግባራዊ ገጸ ምድር የለወጠው በጉብታ ላይ የቆመው መስቀል ነበር። ኤም ስኮት ፔክ እንዲህ ሲሉ ይገልጻሉ። የፍቅርን አተገባበር አስመልክቶ አንድ አረጋዊ ካህን የተናገሩትን በቀጥታ ከመጥቀስ የተሻለ ማለት የምችለው ያለ አይመስለኝ እኚህ ሰው የፍቅር ግ በሚጠይቀው የመንፈስ ትግል በርካታ አመታት ሲፋለሙ ኖሯል ክፋትን ለመቋቋምና ድል ለመንሳት የሚያስችሉ በርካታ መንገዶች አሉ ሁሉም ግን የአንድ መሰረታዊ ዑነት የተለያዩ መልኮች ብቻ ናቸው ይህም ክፋትን ድል ለመንሳት ብቻኛው መንገድ ህያው የሆነ የሰው ልጅ በሙሉ ፈቃደኝነት በልቡ ልፍኝ አስተናግዶ እንዲቀብረው ማድረግ ነው ደም በሰፍነግ ሲመጠጥና ጦርን በልቡ ሲሰነቀር እንደሚሆነው ያን ጊዜ ኃይሉ ይሰለብና ሌላ መሄጃ ያጣል ክፋት የሚፈወሰው በሳይንሳዊ መንገድም ይሁን በሌላ ግለሰቦችን በመወደድ ብቻ ነው በፈቀደ ልብ መስዋዕት መሆን ግድ ይላል ይህ እንዴት እንደሚከናወን አላውቅም ግን እንደሚቻል አውቃለሁ ይህ በሚሆንበት ጊዜ ሁሉ በዓለም ውስጥ ያለው የኃይል ሚዛን ላይ የተወሰነ ማጋደል ይታይበታል በዚያ ቀን በቀራኒው በሆነው ነገር የኃይል ሚዛኑ ላይ የተከሰተው ለውጥ መጠነኛ ብቻ አልነበረም ላዩ ላይ የተረጨበትን ክፋት ወደ ውስጡ የተቀበለው ሌላው ሳይሆን እግዚአብሔር ልጅ ነበርና የኃይል ሚዛኑ ማጋደል ከፍ ያለ ነበር የናዝሬቱ ኢየሱስ በነ ማርቲን ሉተር ኪንግ ማንዴላ ሃቬልና ሶልጄኒስቲን ሪጋ ተርታ የሚመደብ አንድ ሌላ የክፋት ሰለባ ብቻ ቢሆን ኖሮ በታሪክ አሻራውን ትቶ ካበቃ በኋላ ከመድረኩ ገለልል ነበር እርሱን ማዕከል ያደረገ ኃይማኖት አይነሳም ነበር ታሪክ ሊለወጥ የቻለው ደቀ መዛሙርቱ እግዚአብሔር ይሁነኝ ብሎ የደካማነትን መንገድ መምረጡን ውሉ አድሮ ለመገንዘብ በመሻላቸው ነበር ይህንን መረዳት የፈነተውላቸው ትንሳኤው ነበር መስቀሉ እግዚአብሔርን በአዲስ አይን እንዲረዱት አስቻላቸው ለፍቅር ሲል ስልጣኑን ፈቅዶ የሚተው አምላክ ዶሮቲ ሶሌ እንደተናገረችው ኢየሱስ የእግዚአብሔር በአንድ ወገን ብቻ ከማንም ሳይማከር ትጥቅ ያስፈታበት አሰራሩ ነው። ኢየሱስ የእግዚአብሔር በአንድ ወገን ብቻ ከማንም ሳይማከር ትጥቅ ያስፈታበት አሰራሩ ነው ብላለች። ኃይልና ስልጣን ምንም ያህል በበጎ ዓላማ የታጀበ ቢሆንም መከራ መፍጠር አይቀርም። ፍቅር ግን ራሱ ለጥቃት ስለሚያጋልጥ ክፉን በደጃይቶ በሩን ከፍቶ ያስገባዋል። ቀራኒዮ በተባለ ጉብታ የመጋጠሚያ ነጥብ እግዚአብሔር ፍቅርን በመመረጥ ኃይሉን ተወ። ያላወቁት ኢየሱስ ላይክ ኮሜንት ሼር ማድረግ አትርሱ ሰላማችሁ ይብዛ።